ሞላው ሙስሊምና ሙስሊማት እንኳን ለ1442ኛው ዒድ አልአድሃ አረፋ በዓል በሰላም አደረሳችሁ ለማለት እወዳለሁ። ለኢትዮጵያ ህዝበ ሙስሊም በዓለም ለሚገኘው ኢፋጣቀለ ቤተሰቦች በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። በኢትዮጵያ ውስጥም ከኢትዮጵያ ውጪ ያለው ሙስሊም በጠቅላላ እንኳን ለዒድ አልአድሃ 1442ኛው ሂጅራ አደረሳችሁ ለማለት ወዳለሁ። እንኳን አደረሳችሁ ለቤተሰቦቼ በሙሉ፣ ለኢትዮጵያ ሙስሊሞች፣ ለኢትዮጵያ ህዝቦች በሙሉ እንኳን አደረሳችሁ፣ እንኳን ደስ አላችሁ። ግድባችን ኢንሻአላህ እንገድበዋለን እስከመጨረሻው። ሰዎችንም የተቸገሩትን በማስታወስ አብረን እኛ ብቻ ለራሳችን ተደስተን ሳይሆን ሌላውንም አስደስተን እንድንሆን ዲኑም ስላስተማረን በዚህ መልኩ ነው ማሳለፍ ያለብን። ለሀገርም ለኡማውም ለህዝበ ሙስሊሙም ከሙስሊሙ ውጭ ላለውም ለሀገራችን ህብረተሰብ የሚጠቅም ነገር ጠቃሚ የሚሆን ነገሮችን እየሰራን በዓሉን በዚህ መልኩ ማሳለፍ ይጠበቅብናል። ትናንትናም በተሞላ ሙሌትም እንዲሁም ማለት ነው። ዛሬ ዒዳችን ነው። ሁለት ዒድ እያከበረን ያለ ነው ማለት ነው። በዓል እንግዲህ እንደታዩ በጣም ደስ የሚል ነው። ትናንትና ኢትዮጵያ ሙሌቷን ሁለተኛ ሙሌቷን ሞልታ በዛ ዋዜማ ዛሬ ደግሞ ዒዳችን ስናከብር ድርብ ደስታ የፈጠረ ነው እና እንግዲህ ዒዱ ዘንድሮ ሀጅም አብዛኛው የኢትዮጵያ ማህበረሰብ አልሄደም የለም እና እዚህ ነው ሙሉ ለሙሉ እንትን እያከበረ ያለው እና ይህን ስናይ አምና ዝግ ነበረ። ዘንድሮ ደግሞ አላህ ዒድ አልአድሃን ማለት ነው ይኸው እዚህ ሰባስቦ እንድናከብር አድርጎናል እና ይህን ስናየው በዓሉን ልዩ ያደርገዋል። የዘንድሮ በዓል ደግሞ ተደራራቢ ደስታዎች ያሉበት ነው። ከደስታዎቻችን መሀል ምርጫችንን ሰላም አካሂደን በሀገር አቀፍ ደረጃ ዓለም በአደነቀው መልክ ምርጫችንን አካሂደናል። ይህንን ጨርሰን ደግሞ ግድባችንን ስንጓጓለትና ስንጠብቆ የነበረው ግድባችንን ሁለተኛውን ዙር ሞልተናል። ሀገራችን በጥሩ ሁኔታ በተስፋ ባለችበት ጊዜ በመሆኑ ደማቅ ያደርገዋል በዓሉን።